የድሬዳዋ ገንደ ቆሬ ፍሬ ቢሆንም በወጣትነት የሙያ የአበባ ጊዜውን በአዲስ አበባ ነበር ያሳለፈው። በክቡር ዘበኛ፣ በራስ ሆቴል፣ በዛምቤዚ ሆቴል፣ በሀራምቤ ሆቴል ይህንን ታላቅ አስተዋጽኦን በማሰብ የህዝብ ልጅነቱንም በማሰብ አዲስ አበባም ልጄ ነው ብላ ይህንን ታላቅ ሽኝት እንድናደርግ አስተዳደሩና መሪዎቹ አስተዋጽኦ አድርገውልናል። እናመሰግናለን። እዚህ የተገኛችሁ ሁሉ ዛሬ ትልቅ ሰው አጥተናል። ዶክተር አብይ ብራ በቀላሉ እጅ አይሰጥም ነበር። ዛሬ ግን ሞት የተፈጥሮ ህግ ሆኖ እጁን ክንዱን እንዲንተራስ አድርገዋለች። ዋርካው ወድቋል፣ ተሸንፏል። እኛም ውለታው እጅግ ብዙ ነውና ሁላችንም ተሰባስበን በታላቅ ክብር ልንሸኘው እዚህ ተገናኝተናል። ከዚህ በላይ ይገባዋልና።